ጠበቃ ካነገርኩት አፍቅቶልን አልኩ። አሁን እጃችን ለጠጣታ አካል መስጠት ነው የሚጠበቅብን። አረ ይጠጣችሁ በእናት። አረ ሺያመታን ኖር በእናት። አረ ኮማሪስ ምንድነው ወድሎ? አንዴ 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 ቆይ እስቲ በእናት ላውራበት አንዴ ቆይ። ሃሎ ኦ በእናት አሁን እኮ ራዲሰን እኛለት እኮ የቢዝነስ ፓርትነሮችን እኮ ምሳል ጋብዛቸው ብዬ በእናት። ከሰርጋችን ቀደም ብለን አንድ ሳምንት ዱባይ ለሚዳስበን ነበረ እና እዛ ተበላሽ ነገር አለች ዘመዴ እሷ ሆቴል ዘፈር ብቻለሁ ብላ በቃ ከሷ ጋር ሳወራ ዘገየውባችሁ ይቅርታሽ። ዱባይ ደርሳችሁ ልመጡ ነው እንዴ? ምን ማለት ነው? እናንተስ እኛም እንሄዳለን እንዴ? ስሙ አንዲት ሁለት አስራት ምን አስቴር አወቀን ጠራልኝ። አስቴርማ ምን ቤተሰብ አይደለም እንዴ? ባለፈው እንደው ትንሽ አስቀየመች። ምን አርጋ አበልጠ ደጋርገን ንብላት አሜሪካ ትኬት አጥቼ ነው አልሽ ልስደድልሽ አልኳት። እንዴው ቅርታ አላለችም እቺ? አሁን ትከሰኛለች። ትመጣለች ትከሰኛለች። እንዴው አደራ እሷ እንዴው ባበራ ሞት እንዳትቀርብ ችግር። እንዴው እሷ መጣ እንደዚህ ሰበቡ ሰበቡ አሪያ ሰበቡ ሰበቡ ትንገሪ። ምን አይሰት ልሻለች? ምንድነው እንዴት በዚህ ግዜ ከነሽ ሰዎች ጋር ትጣያለሽ? አገርምሽ ወይኔ ከድ አትቪ ሲለኝ ሲዘጋብኝ እኮ ነው። ምን ታረጋዋለሽ? ጠንቀቂ ነግሬሻለሁ። እሺ ይሰፈው እንደዚህ ሰዎች ይሰፈር መልአክ ተደርጎ ተላኩ ሰዎች ናቸው። ድንገርሽ ከፈረክሽ ገርምሽ ወይ ከድር ቀድም እኮ ጆሮዬ ሰምቶ አይኔ ያየውን ጉድ ብታይ ወይኔ ሌባ ሌባ ለጎሮራሽ ሌባ አባላ አያው ለነገሩ ተመለሽ። ያኛው ሻለና ያኛው ሻለና